ሰላም መለሰ ገዛኸኝ። እግዚአብሔር ይመስገን። እንዴት ነህ? በጣም ደህና ነኝ። ምንድን ነው ዛሬ ይዘህ የመጣኸው? የሚካኤል በላይነህን ቅኔ ነው ትዝታ። እሺ፣ ሁለት ደቂቃ ነው የምንሰጥህ። ቅኔ ነው ትዝታ፣ ዜማ ነው ትዝታ፣ ጥበብ ነው ትዝታ፣ ሕይወት ነው ትዝታ። ዞረው የሚኖሩት የናፈቁለታ ዞረው የሚኖሩት የናፈቁለታ ሕይወትና ተስፋ ምኞትና መታት ስራና አጋጣሚ ኑሮና ጣፈንታ መንፈስና ስጋ የተዋጉለታ አውቆም ያጌጡበት ጥበብ ነው ትዝታ አልፎም ያጌጡበት ጥበብ ነው ትዝታ ታሪክ እንደ ቀለም ዘመን እንደ ሸራ ስለው ያስቀመጡት የሕይወት አሻራ በእድሜ የሸመኑት በጊዜ በቦታ አልፎም ያጌጡበት ጥበብ ነው ትዝታ። ጥሩ ነው፣ ጥሩ ነው። ድምጽህ ጥሩ ነገር አለው። ግን ሪትም ለምሳሌ ሪትም ዋልዝ ነው አይደል ይሄ? 1 2 3 1 2 3 እንደዚህ ያልክ ውስጥ እየቆጠርክ ሪትሙን እየጠበክ ብትጫወተው የበለጠ ታሳምረው ነበር። ግን አንተ ምንድነው ጠብቀ የምትፈልገው ቦታ ላይ ነው እጅ ያስገባሃል እንጂ ሪትም ውስጥ አይደለም። ግን ዞሮ የሚኖሩ ስትል ገና ከመጀመሪያው ነው መውጣት የጀመርከው ከሪትሙ ራሱ ስትወጣ፣ ከዛ በኋላ ያለውን ነገር መቆጣጠር ራሱ እንዲያቅትህ አደረገ። አንዴ ካበላሸው የሆነ ነገር ስለሱ ስለምታስብ ምን ስታስብ ሁሉም ይዞ ገደል ነው የሚገባው። ስለዚህ እሱ ላይ ጥናት ነው። በጣም ብዙ የኢትዮጵያ ዘፈኖች በዚህ ሪትም ነው የተሰሩት። ጥሩ ቃና ደግሞ ጥሩ ነገሮች ከውስጥ ደግሞ የሰማሁትም ነገር አለ። ቤዝ ድምፁ በጣም ደስ የሚል ነገር ነው እና በደንብ በትንፋሽ ደግሞ ሰፖርት ታደርገውም የተሻለ ጎልቶ ሊወጣ ይችላል። ጥሩ ነው። አሁን ለምሳሌ ረዥም ኖቶቹ መያዘ ጥሩ ነው፣ ግን በቦታ ማቆም በቦታ መግባት አንዳንድ ጊዜ ቅላጼውም ሲቀጥል እሱ ነው አንዳንድ ጊዜ ከምቱ የሚያወጣ ረዥም ቅላጼዎቹ። እሺ መለስ፣ ጌታቸው ካሳ ይሰማል አይደል? አለ ውስጥ ደስ ይላል። ተስማምቶኛል። እሱ አዘፋፈን ጥሩ ነው። ሪትምን በተመለከተ ደግሞ አይ ቲንክ ሪአሬንጅ ሲደረግ እንደዚህ አይነት ክፍተቶች ምናምን አሉት መሰለኝ። እሱንም ኢሚቴት ለማድረግ የሞከረው ነገር አለ፣ ግን ደህና ነው። ሪትምን በጣም ጉዳት ውስጥ የሚከት አይደለም ያንተን በዘፈኑ ደረጃ በራሱ ስናየው ማለት ነው። ቆንጆ ነው የዘፈንከው። ከዚህኛው ሪኮርዲንግ ጋር ስናወዳድር አሪፍ ነው፣ ጥሩ ነው፣ ቆንጆ ነው። ስለዚህ አረንጓዴ ከኋላው በቢጫ ማለት ነው። እናመሰግናለን። ሰላም ነው? እንዴት ነው? ጥሩ ነበር? በጣም አሪፍ ነበር። ማመሰግነው ምናምን ሲል ኖርማሊ የራሴ ተነሻሽነት አለ። ጀስት ስራ በራሴ ነው ይህን ነገር ወስኜ የገባሁት። ምናልባትም ደግሞ ከዚህ በፊት ቸርች ውስጥ ሊያውቁኝ የሚችሉ ሰዎች አሁን ላይ አይተውኝ የሚሉት ነገር ሊኖራቸው ይችላል እና በጣም እግዚአብሔርን ላመሰግን እወዳለሁ። ወደፊት ደግሞ ጥሩ እድል እንደሚገጥመኝም ተስፋ አደርጋለሁ። መልካም